سلام ودي أرناكوت تيوب بيسا وش ندي ناچو أرناكوت كفلي بارالو زاري عند تيا جا چولا مملس ني متاوت ندي تادر كنو كستم بوردر ويم دمو يراسا چنن بوردر ماسك بات من چلو لم سالي زور يو ني توبيا بانجر يال لبت بوردر ماسك بات ندي نو من چلو مل تيا جي تيكا چونال سلزي السونا سا يا چوالو مالت نو كزا بفيت لچانال وردي سونا في سبسكرايب ندزي ومي فيديو لايك بما تكبت جمرو چانال تدق فالا چو مالت نو አሁን ከታ ወደ ዛሬው እንሄዳለን ለምሳሌ ቦርደር ለማስገባት እንደነበር እናደርገው በከተታ መጀመሪያ ኢንሰርት ጋር ነው የምትመጡት ከዛ ዲዛይን ሚለው ጋር ትመጣላችሁ መቀጠል ፔጅ ቦርደር ሚለው ጋር ስትመጡ የተለያዩ ቦርደሮችን እዚ ታገኛላችሁ ማለት ነው ከዛ እነዚህ ነበር እንደዚህ እናስገባቸው አሁን ግን የፈለግነው እንዳልኳችሁ የራሳችን ነው ማለት ነው ስለዚህ ምንድነው ታደርጉት ዲዛይን ከዛ በከተታ ወተርማርክ ሚል አለላችሁ ማለት ነው ስለዚህ ወተርማርክ ጋር ትሄዳላችሁ በመቀጠል እዚህ ጋር ከስተም ሚል ነው የምትመርጡት ከዛ በፊት ግን ቦርደሩን ማዘጋጀት አለባችሁ ማለት ነው የተለያየ ዲዛይኖችን ታገኛላችሁ ለምሳሌ እኔ እዚህ ጋር እንደምትመለከቱት የኢትዮጵያ ፍላግ ቦርደር ብዬ የተለያየ ቦርደሮችን አግኝቻለሁ ማለት ነው ስለዚህ ከነዚህ ውስጥ አንደኛው ወስጄ ተቀማለሁ ማለት ነው እዚህ ጋር ግን የሰው ሲጠቀሙ ክሬዲት መስጠት ይተበከባችኋል ማለት ነው እኔ አሁን ለማሳያ ይሄኛውን ዳውንሎድ አድርጌዋለሁ ማለት ነው ከዛ ወደ ነበርንበት ወደ ወርድ እንመለስ እዚች ወተርማርክ ዋጋ ከመጣችሁ በኋላ ከስተም ወተርማርክ የምትለው አንተና ካላችሁ ከዛ እዚች ጋር እንደምትመለከቱት ፒክቸር ወተርማርክ ሚል አለ ማለት ነው እሱን ስነኩት ሴሌክት ፒክቸር ሚለው አክቲቭ ይሆንላችኋል ከዛ በከተታ እሱን ተነካላችሁ ማለት ነው ከዛ ወደ አወረዳችሁ ትይወስዳችኋል እንደምትያውታው እኔ ዳውንሎድ ጋር ገብቼ ያወረድኩት ነው መጠቀሙ ይሄኛው ስለዚህ መርጣዋለሁ ይሄ ነው ማለት ነው ፕሪቪውን እዚህ ያሳየኛል ኢንሰርት ትለዋለሁ ከዛ እዚህ ጋር አፕላይ ብዬ መመልከት እችላለሁ ማለት ነው እንደምትያውት ግን እዚች አካባቢ ብቻ ነው ተሆኑ ደግሞ በዛ ላይ ፈዘዝ ብሏል እንዳይፈዝባችሁ እዚህ ጋር ወሻውት ካረጋችሁት ፍዝዝ ያለ ነው የሚሆነው ወተርማርክ ስለሆነ ወሻውቱን ስታጠፉት ደግሞ ደመቅ ይላል እንደምትያውተው ደመቅ ብሎ እየታየ ነው ሳይዙን መጨመርም መቀነስም ትችላላችሁ ስኬሉን ከፍ ዝቅ ማድረግ ትችላላችሁ አሁን አውቶ ላይ ነው ያለው ለምሳሌ ኢንክሎዝ ብዬ ወጥቼ ባሳያችሁ እንደምትያውት ቦርደራችን እዚህ ጋር ነው እኛ ጋር የምንፈልገው አሁን ዙሪያውን እንዲይዝልን ነው ይሄንም ተስተካክሉበት ሁለት አይነት መንገድ አለ የመጀመሪያው ምንድነው እዚቹ ጋር ወተርማርክ ዋጋ መጣችሁ ሳይዙን ወይም አውቶ ሚለውን ከፍ ታደርጋላችሁ ስኬሉን ማለት ነው እዚህ ጋር ልምጣ ለምሳሌ ለሙከራ ስለሆነ 200 ላርገው አፕላይ አድርጌ ባየው እንደምታዩት ትርፍ ነው በጣም ወደ ውጪ ወጥቶብኛል መቀነስ ነው የሚጠበቅብኝ ማለት ነው ስለዚህ 150 አደረኩት አፕላይ ሏለው አሁን እንደምታዩት የተሻለ ነው ማለት ነው ከዚህኛው ግን በተሻለ መንገድ ራሳችሁ አጀስት ማድረግ ትችላላችሁ ምንድነው የምታደርጉት ከላይ መታችሁ ፉተርና ሄደር ቦታ ጋር እንደምታዩት ክሊክ በመታደርጉበት ጊዜ አክቲቭ ይሆንላችኋል ማለት ነው ይሄ ነገር እንደምትመለከቱት ማስተካከል ትችላላችሁ እነዚህ ፖይንቶች ይዛችሁ አሁን ቀስቷ መታለች ሌፍት ክሊክን ተጭኚ ስጎት ነውኛው ወደዛ እየሰፋልኝ ይሄዳል በተመሳሳይ በዚህኛው ጋር ማድረግ ይችላልው በእነዚህ ጋር እንደዚህ ያረኩኝ ጎትተዋለሁ ማለት ነው በዚህ ጋር መጥቼ እንደዚህ ጎትተዋለሁ የተወሰነ እዚህ አካባቢ እንደምታዩት ከላይ ትርፎ ረቀት አለን ስለዚህኛው ነገር ጎትቼ ወደ ላይ አውጣዋለሁ እንደዚህ ያረጋውና እንደምታዩት አሁን ከሁሉ ማቅጣጫ አኩል አድርጌዋለሁ ማለት ነው እዚህ ጋር ያለው ግን ሄደር እና ፉተሩ ይረብሻሉ ስለዚህ ማጥፋት ትችላላችሁ እነሱን ለማጥፋት ምንድነው ታደርጉት ሄደር ኢንድ ፉተር ሚለው ጋር ተመጣላችሁ በመቀጠል ክሎዝ ሄደር ኢንድ ፉተር ሚለው ስነኩ ይጠፉላችኋል እንደምታዩት አሁን ከርሰራችሁን ደስ ያላችሁ ቦታ ጋር አስቀምጣችሁ የፈለጋችሁትን ጽሑፍ እንደዚህ ያረጋችሁ መጨመር ትችላላችሁ ማለት ነው እኔ ግን አሁን ይሄን ስለማልፈልገው እንደዚህ አጠፋዋለሁ ስለዚህ ለዛሬ አስኩላችሁ ቪዲዮ ይሄን ይመስል ነበር ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ እንደዚሁም እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ እነሱን እንድታዩ ጋብዝኳችሁ አመሰግናለሁ በጣም ቻው